ሰላም እንዴት ናችሁ የይታይ ቤተሰቦች ሁላችሁንም ሰላም ብያለሁ በአዲስ ቪዲዮ ተመልሼ መጥቻለሁ ልክ እንደኔ እግር ኳስን የምትወዱ ከሆነ እንዲሁም ደግሞ ጨዋታዎችን በቀጥታ መመልከት የምትፈልጉ ከሆነ ዛሬ በጣም አሪፍ ዕቃ ይዤላችሁ መጥቻለሁ ይህንን ዕቃ አብረን አንቦክስ እናደርገዋለን በጣም ኩል የሆኑ ብዙ ፊቸሮች አሉት አብረን እንመለከተዋለን ትወዱታላችሁ እሺ ዛሬ አንቦክስ የምናደርገው ይህንን ይሆናል የሳተላይት ሪሲቨር ነው KingStar የሚባል የሳተላይት ሪሲቨር ነው በጣም ብዙ ኩል ፊቸሮች አሉት አብረን አንቦክስ እናደርገውና ምን አለው እንዴት ነው የምንፈልገውን ጨዋታዎችን በቀጥታ መመልከት የምንችል የሚለውን አብረን እንመለከታለን ሶ አንቦክስ እናደርገው እሺ እኔም አልከፈትኩትም አብረን እንክፈተው ይህንን ቦክስ እንከፍታለን ከዛም ውስጡን ማውጣት ነው ማለት ነው የሚሆነው ኦኬ ዳር ላይ እንደምትመለከቱት ሪሞት አለው HDMI ኬብል የሪሞት ባትሪ ይሄ ምንም ነገር የለው እንደምትመለከቱት የሳተላይት ሪሲቨሩ ይህንን ይመስላል KingStar 760 ይላል እሺ አሁን ሪሲቨሩ ላይ ምን አለው የሚለውን እንመለከታለን ፊት ላይ እንደምትመለከቱት ጽድት ያለ ነው ይህንን ነገር እንላጠው ፓወር በተን አለው ቻናል ወደ ላይና ወርታች ማዘዋወሪያ እንዲሁም ደግሞ ቮሊዩም መቀነሻና መጨመሪያ አሉት በጀርባው በኩል ለየት የሚያደርገው ሁለት የዩኤስቢ መሰኪያ ፖርቶች አሉት ይህም ደግሞ የዋይፋይ አንቴናና ዩኤስቢ አንድ ላይ እንድትጠቀሙ ይረዳቸዋል HDMI ኬብል መሰኪያ አለው RS232 ኬብል ሶፍትዌር ክራሽ ቢያደርግባችሁ ምናምን የምትጠቀሙበት ፖርት ነው ሌላው ጃክ አለ ኖርማል ጃክ መጠቀም ትችላላችሁ ሌላ የተለየ ነገር የለውም ውስጡ ላይ ግን ብዙ የተለዩ ፊቸሮች አሉት ሶ እነሱን አብረን እንመለከት ልሰካካውና ተመልሼ እመጣለሁ እሺ ሪሲቨራችንን ሰካክተን ጨርሰናል እንደምትመለከቱት እዚህ ሪሲቨር ላይ ምን ለየት የሚያደርገው ነገር አለ ለምንስ ለእግር ኳስ ተመራጭ ይሆናል የሚለው ነገር ልንገራችሁ ይህ ሪሲቨር አዲስ ሆኖ ሲመጣ የ1 አመት ፈንካም ሰርቨር ያለው ሲሆን ሶ ለ1 አመት ያክል ካለምንም ወጪ በዚህ ሰርቨር አማካኝነት የተለያዩ ቻናሎች አሉ እነሱን ቻናሎች እየከፈታችሁ ላይቭ እግር ኳስን መመልከት ትችላላችሁ አሞስ ላይ ያሉት የስፖርት የሚባሉ የስፖርት ቻናሎች አሉ ሶ እነሱን የስፖርት ቻናሎችን በቀላሉ አንሎክ ያደርግልናል ማለት ነው እሱን አንሎክ ለማድረግም ትንሽዬ የኢንተርኔት ኮኔክሽን እንዲሁም ደግሞ ዋይፋይ አንቴና ያስፈልገናል ሶ እሱን እንክፈተውና እንዴት አድርገን እግር ኳስን መመልከት እንደምንችል አብረን እንመልከት ወደዛው እንሂድ እና መጀመሪያ ላይ ማድረግ ያለብን ዲሻችንን ወደ አሞስ ሳተላይት እናዞራለን ወይም ደግሞ ከናይል ሳት ትንሽ ከፍ እናደርገዋለን ከዛም ናይል ሳት ጋር አንድ ላይ ማስገባት ትችላላችሁ አሰራሩን በፎቶ ከጎን አስቀምጬላችኋለሁ እንዴት እንደሚሰራ ማወቅ ከፈለጋችሁ ደግሞ ኮሜንት ላይ ጻፉልኝ እሺ እኔ አሁን አሞስን አስተካክያለሁ ሶ ልሰካውና እንጫን አብረን እሺ ዋይፋይ አንቴናችንን ከሪሲቨራችን ጋር ካገናኘን በኋላ ሶፍትዌር መጫን ይኖርብናል ለመጀመሪያ ጊዜ ስለሆነ ይህንን ሪሲቨር የምንጠቀመው እግር ኳስ የሚያሳዩ ቻናሎች እንዲከፍቱልን ሶፍትዌር ያስፈልገናል በፍላሽ ሶፍትዌራችሁን ትይዛላችሁ ሶፍትዌሩን ከፈለጋችሁ ቴሌግራም ቻናል ላይ ያስቀምጥላችኋለሁ እሱን መጠቀም ትችላላችሁ ፍላሹን ልሰካውና ሶፍትዌሩን እንጫነው ከሰካም በኋላም ወደ ጎን እናደርግና USB የሚል እናገኛለን ይሄው USB የሚለው ላይ ኦኬ ታደርጋላችሁ ከዛም ሶፍትዌሩን ትመርጣላችሁ እንደምታዩት KingStar የሚል ሶፍትዌር አለ እሱን ኦኬ ይበልና ልጫንበት እንደምታዩት ሶፍትዌሩ ጭኖ ጨርሷል ሪስታርት እያደረገልን ነው ሪስታርት እስከሚያደርግ እንጠብቀው በመቀጠል ሶፍትዌሩን ከጫነው በኋላ በቀጥታ አንቴና ሴቲንግ የሚለው ውስጥ እንገባለን ቻናሎቹን ለማስገባት ከዛም ከላይ እንደምትመለከቱት አሞስ ይላል እኛ የምንፈልጋቸው የእግር ኳስ ቻናሎች አሞስ ላይ ያሉ ሶ አሞስ የሚለው ላይ ቀዩን ትነካላችሁ በመቀጠል ኔትወርክ ሰርች ላችኋል የስ ትሉታላችሁ እንደምታዩት ሰርች እያደረገልን ነው የእግር ኳስ ቻናሎች አሁን ይገባሉ አብረን እንመልከት እንደምትመለከቱት በጣም ብዙ ቻናሎች ገብተውልናል ከዚህ ውስጥም ብዙ እግር ኳስን የሚያሳዩ ቻናሎች አሉ ሶ እነሱ እንዴት ነው የሚሰሩት የሚለውን እንዴት ማሰራት እንደምንችል ላሳያችሁ እሺ አንድ እግር ኳስ የሚያሳይ ቻናል ላይ ላድርገው እንደምትመለከቱት ይህ ቻናል እግር ኳስ ያሳያል ነገር ግን አሁን ተቆልፏል አይሰራም እንዴት እንደምንከፍተው ላሳያችሁ ሪሞታችን ላይ የምታዩትን የቢጫዋን በተን እሷን አንዴ እንነካለን ከዛም ዋይፋያችንን ያስመርጠናል እኔ ጋር ያለውን ዋይፋይ ኦኬ ልበልና ፓስወርዱን ላስገባለት ከዛም ፓስወርዱን ካስገባችሁ በኋላ ሪሞታችሁ ላይ የቀዩን በተን
ቺንቃዩን አንዴ ክሊክ እናረጋታለን ከዋይፋያችን ጋር ኮኔክት ይሆናል እንደምታዩት ከኔ ዋይፋይ ጋር ኮኔክት ሆኗል ከዛም ኤግዚት የምትለውን በተን አንዴ ክሊክ አድርገን እንወጣለን ከዛም በመቀጠል ወደ ጎን እየሄድን ኔትወርክ ሴቲንግ የሚል እንፈልጋለን እንደምታዩት ኔትወርክ ሴቲንግ ጋር ኦኬ ትሉታላችሁ ከዛም በመቀጠል አራተኛ ላይ ያለው ሰርቨር ሴቲንግ የሚል አለ እሱን ኦኬ ትላላችሁ በመቀጠል ከላይ እንደምታዩት አንድ ቁጥር ይላል እሱን ወደ ጎን እያላችሁ 15 ቁጥር ላይ ታረጉታላችሁ ያው 15 ቁጥር ላይ አድርጌዋለሁ የኔ እንደምታዩት አክቲቭ ሆኖልኛል አሁን ነው አክቲቭ ያደረኩት እንደምታዩት ኦክቶበር 21 2021 ይለኛል ዛሬ ነው አክቲቭ ያደረኩት ማለት ነው ሶ እናንተም የአንድ አመት ይሰጣችኋል እንደምታዩት የኔ የአንድ አመት ሰጥቶኛል የአንድ አመት ፍሪ ሰርቨር ይሰጣችኋል ስለሆነ ማንኛውም እግር ኳስ ለአንድ አመት መጠቀም ትችላላችሁ ማለት ነው ከዛም ምንድነው የምናደርገው ሪሞታችን ላይ 3 ቁጥር አለች እሷን 3 ቁጥር ክሊክ እናደርጋለን ከዛም yes እንለዋለን ማለት ነው እንደምታዩት አሁን ኮኔክት አድርጎልኛል ልመለስና የእግር ኳስ ቻናሎች መስራት አለመስራታቸውን ቼክ እናርጋቸው ያው ኤግዚት ብዬ ልውጣ እንደምታዩት ቀይ አድርጓቸዋል የሚሰሩት ነው ማለት ነው እንደምትመለከቱት የእግር ኳስ ቻናሎች ጀምረዋል ማለት ነው ብለር ያደረኩት ዩቲዩብ ላይ እንደዚህ አይነት ነገር መጫን ስለማይቻል ነው የፈለጋችሁትን እግር ኳስ ማየት ትችላላችሁ ከእግር ኳስ ውጭም ብዙ የመዝናኛ ቻናሎች አሉት በጣም ብዙ ናቸው እነሱን ቼክ ማድረግ ትችላላችሁ ለምሳሌ ሌላ ደግሞ የእግር ኳስ የሚያስተላልፍ ጣቢያ ልቀይርና ላሳያችሁ ይሄው ሌላ ጣቢያ አለ ደግሞ እንደምታዩት ይሄኛው ደግሞ ሌላ እግር ኳስ ነው የሚያሳየው እሺ በዚሁ ደግሞ አንድ በጣም ደስ የሚል ነገርና በጣም የምትወዱትን ነገር ላሳያችሁ እግር ኳስ እንደዚህ እየተመለከታችሁ ያለ በአማርኛ ትንታኔ መስማት ከፈለጋችሁ ሪሞታችሁ ላይ ቀይ ምልክት አለች እሷን ቀይ ምልክት ክሊክ ታደርጋላችሁ በመቀጠልም ታች ላይ ያለውን ብስራት ኤፍኤም የሚል አለ ብስራት ኤፍኤምን ክሊክ ታደርጉታላችሁ ሶ የነመሴን ኮሜንታተር እያዳመጣችሁ የነሱን ትንታኔ እያዳመጣችሁ እናንተ ደግሞ እግር ኳሳችሁን መመልከት ትችላላችሁ ማለት ነው ሌላው ደግሞ የዚህ ሪሲቨር በጣም ኩል የሚለው ፊቸሩ ደግሞ ምንድነው ዩቲዩብን እና የተለያዩ ኢንተርኔቶችን መጠቀም ትችላላችሁ ሳይቆራረጥባችሁ መመልከት ትችላላችሁ እንዴት እንደሆነ ላሳያችሁ ሜኑ ከገባችሁ በኋላ ወደ ጎን ብላችሁ ኔትወርክ ሴቲንግ የሚል አለ ኔትወርክ ሴቲንግ ከሚለው ታች ላይ ኔትወርክ አፕሊኬሽን የሚል አለ እሱን ኦኬ ትሉታላችሁ ከዛም በመቀጠል የተለያዩ አማራጮች ይመጣላችኋል ይሄው እንደምታዩት ከጎን ዩቲዩብ የሚለውን ክሊክ አደረኩት ከዛም በመቀጠል እንደምታዩት ዩቲዩብ ከፍቶልኛል እስኪ አንድ ቪዲዮ ልክፈትና ላሳያችሁ የራሴን ቪዲዮ ሰርች ለማድረግ ሪሞታችሁ ላይ የሰማያዊ በተን አለች እሷን ክሊክ ታደርጋላችሁ ከዛም የምትፈልጉትን ነገር ታይፕ ታደርጋላችሁ እዚህ ጋር እኔው ታይፕ አድርጌያለሁ ኦኬ ልበለው ከዛም ሰርች አድርጉት አሁን እንመለከታለን እንደምታዩት የተለያዩ ቪዲዮዎች መጥተዋል እስቲ አንዱን ኦኬ ልበለውና ላሳያችሁ እንደምታዩት ነው ዩቲዩብንም በሪሲቨራችሁ በቀላሉ መመልከት ትችላላችሁ ስለዚህ ሪሲቨር ደግሞ በጣም ዲቴል ማወቅ የምትፈልጉ ከሆነ ኮሜንት ላይ ጻፉልኝ ሰራላችኋለሁ የዛሬ ቪዲዮ ይህንን ይመስላል እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ላይክ አድርጉ በቀጣይ ቪዲዮ እስከምንገናኝ ባይ ባይ ቻው